በጌርጌሶን የአእምሮ መርጃ ማዕከል ከኢቲቪ ጋር ቆይታ ያደረጉ ወጣቶች የኮሮና ቫይረስን መዘናጋት ሳይኖር መከላከል ይገባል ብለዋል። አመለካከቱ እንግዲህ ምንድነው? አሁን ብዙ ጊዜ ይሄ በሽታ እድሜያቸው ገፋ ያሉ ሰዎችን ነው የሚያጠቃው በሚል ብዙ ወጣቶች ለበሽታው ጥንቃቄ እያደረግን አይደለም። ግን እኛ ይህን በሽታ ይዘን ወደ ቤተሰብ እንገባለን፣ እናቶች፣ አባቶች፣ ትልልቅ ሰዎች ጋር እንቀርባለን እና እነሱን እንዲጎዱ ምክንያት እንሆናለን። ስለዚህ እኛ ስንጠነቀቅ ለእነሱም እንተርፋለን ማለት ነው። ስለዚህ ጥንቃቄው ለሁሉም ነው። አንድ ሰው እዚህ ታሞ ሪፖርት ካልተደረገ ወደ ሆስፒታል እዚሁ ሁሉም 322ቱም ችግር ላይ ነው የሚወርቁት። ከዛ በፊት ግን አንደኛ በመቅረፍ እንደ አላማ ያሰብነው ሁሉም በአቅሙ ይዞ መታጠቢያዎችን፣ አልኮል ምን ያህል ውድ እንደሆነ እየተረዳ ነው ነው። አሁን ግን በሳሙና ብቻ ራሱ ብዙ ነገር መከላከል ይቻላል። ፊትን አለመንካት፣ ማስክ ማድረጉ ፊትን ላለመንካት ነው እንጂ ይሄኛው ሙሉ ለሙሉ ይከላከላል ብሎ አይደለም እንትን የተባለ ያለው። ግን በፊታችን የምንነካበትን ሬቱን ለመቀነስ ተፈልጎ ነው። ሪፖርተራችን ነጻነት ወርቁ እንደዘገበችው በበጎ አድራጎት ተቋማት ድጋፍ እየተደረገላቸው የሚገኙ ዜጎችን ከኮሮና ቫይረስ ለመከላከል በጎ ፈቃደኛ የሆኑ የጤና ባለሙያዎች እንቅስቃሴ መጀመራቸውንም የአጠቃላይ ሕክምና ዘርፍ ላይ የሚሰራው ዶክተር ሎርድ ገልጿል። ያቋቋም ነው ቃል ኪዳን ችልድረን ሄልዝ ኬር ቻሪቲ ኦርጋናይዜሽን የሚባል አለ። ስራችን በ9 ዶክተሮችና በአንድ ነርስ የተቋቋመ ድርጅት ነው። በየኦርጋናይዜሽኖች እየሄድን የጤናቸውን እንክብካቤ ለማየት ነው። በዚህ በተፈጠረው በሽታ አሁን ያለን እንቅስቃሴ እነዚህን ሰዎች እንዴት መርዳት ይቻላል፣ በጤናስ በኩል በየቦታው ምን ያህል የጤና ሕክምና እያገኙ ነው የሚሉትን ለመቅረፍ ነው ያለ ነው። እና ይህንን ቦታ የመረጥ ነው ለምንድን ነው? ራሳችሁንም መርዳት ስለማይችሉ ነው። እንዴት ከኛ ኦርጋናይዜሽን ጋር እንዴት እንደምንቀጥል ወደፊት አንድ ስቴፕ እናስብበታለን።